ሰላም ውድ ተመልካቾቻችን በሀገር ውስጥ እንዲሁም በመላው ክፍል አለማት የምትገኙ ይህ በንቁ ሚዲያ ተዘጋጅተው የሚቀርብላችሁ ዜናችን ነው ከዜናዎቹ ጋር አብሬያችን ሙቆየው ሶስና ተስፋዊ ነኝ ይህንን ጾም ስንጾም ርርትመቤታችን እናታችን ቅድስ ድንግል ማርያም ልጅ ወዳጇ ሰላሙን ወደ አስራት ሀገሯ እንዲልት ትጠይቅ ዘንድ አጥብቀን በመለመን ይሆን ሲሉ ብፁ አቡነ ዲዮናስዎስ ገለጹ ተያይዞም በጾ በፈልሰታ ስለ ሀገራችን ኢትዮጵያ እንዲሁም ስለ ሁሉ ሰላም ፍቅርና አንድነት የምንጸልይበት ሊሆን ይገባል ሲሉ መጋቢ ሀዲስ ቃለ ጽርቅ ግርማ መልእክታቸውን አስተላልፈዋል ተጨማሪያለን የጀርመንና አካባቢው ሀገር ስብከት ሊቀባባስ ብፁ አቡነ ዲዮናሲዎስ ጾመ ፍልሰታን አስመልክተው ባስተላለፉት አባታዊ መልእክት ይህንን ጾም ስንጾም ርህርት እመቤታችን ቅድስ ድንግል ማርያም ከልጇ ከወዳጇ ሰላሙን ወደ አስራት ሀገሯ እንዲልክ ጠይቅ ዘንድ አጥብቀን በመለመን ይሁን ሲሉ አሳስበዋል ጾመ ፍልሰታ አንድም ጾመ ማርያም ብለን በምንጠራው በዚህ ጾም ፍቅሯ አይበዛልን በረከቱ ያልተለየን እናታችን ከመቃብር መነሳቷን ወደ ሰማይ መረጓንም እናሳስባለን ይህን የበረከት ጾም የምንጾመው ሀገራችን በተከታታይ በደረሱባት መከራዎች አንገቷን በደፋችበት የልጆቿ ደም እንደ ከንቱ በየቦታው በፈሰሰበት እየፈሰሰን ባለበት መካከል በተፈጠሩ ግጭቶች እናት ከልጇ ባልከሚስቱ እህት ከሆን መገናኘት ሳይችሉ ቀርተው በያሉበት በሚላቀሱበት በሀገሪቱ የዛሬው ሲያልፍ ነግ ምን እንደሚመጣ በማይታወቅበት አስጨናቂ ጊዜ ላይ ሆነን ነው በመሆኑም ይህንን ጾም ስን ስንጾም ርህርህት እመቤትነታችን ቅድስ ድንግል ማርያም ልጇ ወዳጇ ሰላሙን ወደ አስራት ሀገሯ እንዲልክ ትጠይቅ ዘንድ አጥብቀን በመለመን ይሁን እንደ ቆየቱ ፊታችን በዚህ ወቅት ሁሉም የሞቃ ቤቱን ለቆ ሽንብራውን ቋጥሮ የጸሎት መጻፉን ታጥቆ ወደ ገዳም ወርዶ ስዋይ የሚይዝበት ነው ይሁን እንጂ በስደት ሀገር ያለንኛ ያንን እናደርግ ዘንድ አታልደንም ይህ የሆነውን በምኖርበት ሀገር ይህንን ማድረግ ስለማይገባን ወይም ከቅድስት ሀገራችን ርቀን ስላለን ሳይሆን ያንን የምናደርግበት ቦታ ቀድመን ስላላዘጋጀን መሆኑ ግልጽ ነው ነገር ግን በገዳም ቅዱሳን አባውና እማው ከቆሙ ሳይቀመጡ ከዘረጉ ሳያጥፉ የሚሰውለትን የጸሎትና የምስጋና መስዋዕት እየተቀበለ የማይቆረጥ በረከቱም በህዝቡና ሀገሩ ላይ የሚያወርድ አምላክ ቢፈቅድ እኛም ሰርኮርደን የምንጸልበት የምንጽናናበትም ቅዱስ መካን ለመመስረት እንቅስቃሴ ላይ እንደሆን ይታወቃል ይህንን ታላቅ የቤተ ክርስቲያን ፕሮጀክት ለመተግበር እስካሁን የተደረጉ እንቅስቃሴዎች እንዳልሆነው እግዚአብሔር ዘመኑን አሻግሮ ከአዲሱ ቢያደርሰን በፍራንክፈርት ምስካ ህዞናል መድሀን ያለን ቤተ ክርስቲያን ታላቅ የገበቢ ማሰባሰቢያ ና የምክክር ጉባኤ ያዘጋጅተናል በመርሀ ግብሩ አባቶች ጸጋዊ በዛላቸው መምህራን ወንጌል ዘማሪያን ሰማያዊ አገልግሎት ይሰጣሉ በመሆኑም በጀርመን ና አካባቢው የሚገኙ ምእመናን ይህንን ወሳኝ ቀን ከዋዲሁ በማስታወሻቸው ይዘው በዚህ ታላቅ የቤተ ክርስቲያን ዝግጅት በመገኘት በረከት እንዲያገኙ በየሰንበት ቅዳሴያችሁ ሳታቋርጡ እንድታገሉልን ባክብሮ ትጠይቃለሁ ሲሉ ገልጸዋል ከዚህም በተጨማሪ የመብርሃን ፍቅር የበዛላቸው ምእመናን ና ምእመናት የወርሃ ፍልሰታ አትርሱኛቸውን ለዚሁ ታላቅ ፕሮጀክት እንዲያውሉ ምክርና ትምህርት እንድሰጧቸው አደራላለሁ ብለው ምልክታቸውን አስተላልፈዋል ተያይዞም የላፍቶ ደብረ ትጉሀን ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ መጋቢ አዲስ ቃለ ጽርቅ ግርማ አሁን ያለንበት ወቅት የጾምና የጸሎት ጊዜ መሆኑን ገልጸው ደብራችን ከሌላው ጊዜ በተሻለ መልኩ ምእመናኑን እንደሚቀበል አስታውቀዋል ያው እኛ ኦርቶዶክሳውያን ሰባት አጽማትን እንጾማለን እንጸለያለን የጾም የጸሎት የምስጋና መስዋዕት የምንሰዋበት ነው የኦርቶዶክሳውያን እነህ ከነህ ከሰባት አጽማት ደግሞ የዚች የፍልሰት አጾም ጅግጅግ ጅግ በሚገርም ሁኔታ እጅግ በፍቅር የምንጾመው ጾም ነው ከዋቂ እስከ ልጅ እስከ ህጻናት የሚሳተፉበት ጾም ነው የፍቅር ጾም ነው አገልግሎቱም ቢሆን አገልግሎቱም ቢሆን ከምን ጊዜውም ማን አምስቱ ህዋሳት ሰብስበን ከዓለማዊ ነገር ለመንፈሳዊ ነገር ተገዥ እንዲሆኑ የምናደርግበት ወቅት ነው የላፍቶ ደብረ ጓሃን ቅዱስ ሚካኤል ቤተ ክርስቲያን ፍኖተት ሰንበት ትምህርት ቤት በደቡብ ሆሞ ሀገረ ስብከት ለሚገኙ ወጣቶች የስብከተ ወንጌል ማስፋፊያ ፕሮጀክት እየሰራ ይገኛል ቢሮን ተፈራ ተጨማሪ አላት የላፍቶ ደብረ ትጓን ቅዱስ ሚካኤል ቤተ ክርስቲያን ፍኖተ ትጓን ሰንበት ትምህርት ቤት በደቡብ ኦሞ ሀገረ ስብከት ለሚገኙ ወጣቶች የስብከተ ወንጌል ማስፋፊያ ፕሮጀክት እየሰራ ይገኛል ይህም አላማው ስብከተ ወንጌል ላልደረሰባቸው ቦታዎች ሲሆን በተለይም ትኩረቱን በደቡብ ኦሞ ጂንካ ሀገር አድርጓል በዚህም ወንጌልን የማስፋፋት አገልግሎት ሰንበት ትምህርት ቤቱ ለአመታት ሰልጣኞችን ከአካባቢያቸው በመመልመል ሙሉ ወጪውን ሸፍኖ እያስተማረም ይገኛል ይህ ሀዋርያዊ ስራ በጠረፍ አካባቢ ወንጌል ላልደረሰባቸው ህብረተሰብ ክፍሎች በቋንቋቸው ቅዱስ ቃሉን ተምረው የእግዚአብሔርን መንግስት እንዲወርሱ እያደረገ መሆኑንም ገልጸዋል ሰልጣኞች ቀናትን ሰልጥነው ወደ ሀገራቸው በመመለስ ብዙ ኢ አማንያን ወደ ተዋህዶ እምነት እንዲመለሱ እየተደረገ ሲሆን ከዚህም በፊት ተምረው በተመረቁ ደቀ መዛሙርት አማካኝነት ከ 5 ሺህ በላይ ምእመናን ወደ መንጋው እንደ ተቀላቀሉ የደብሩ ሰንበት ትምህርት ቤት ጸሀፊ ዲያቆን ድረስ ጥበቡ ገልጿል እንግዲህ ውጤቱን በተመለከተ እስከ ሶስተኛው ዙር ድረስ የነበረውን ስልጠና ብንመለከት ከ 5 ና ከ ሺህ በላይ እኛም እያንዳንዱን ፕሮግረስ እንመለከተው እናየው ስለነበረ ይህን የምናደርገው ያው በስልክ መረጃ እየተለዋወጥን ስለነበረ ከ 5 ና ከ 6 ሺህ በላይ የሆኑ የአማንያን ወደዚህ ወደ ቅድስ ቤተ መመለስ ችሏል ማስጠመቅ ተችሏል ማለት ነው የምንሰራው ስራ በጣም ብዙ ፍሬ ብዙ ውጤት ይታይበታል ማለት ነው ስለዚህ ይህንን ተደርጓል ማለት ነው በተጨማሪም ሰልጣኞች ስለ ስልጠናው ሂደት እንደዚህ ሲሉ በመግለጽ ይህን ላደረጉላቸው ሁሉ ምስጋናን አቅርበዋል እስከምናረ ድረስ ሄዳችሁ ተቀብላችሁኛል ወደዚህ ስስት መጡም ሰታችሁ እግራችን አጥባችሁ በጥሩ ንተ ነው ተቀብላችን በጣም አመሰግናለሁ እንግዲህ ይዚ የመጣውበት ዋና አላማ ትምህረ ለማስተማር ነው ወንገል አልተሰበከ ቦታ ስላለ ይግዛብ የሰዎች የእግዚአብሔርን ቃል መስማት ይፈልጋሉ ለመቆረብ ይፈልጋሉ ለመጠመቅ ይፈልጋሉ እንግዲህ ለሰዎች ብዬ የራስን መሳዊት ከፍየ መጣ ተያይዞም የደብሩ አስተዳደር ለቤተ ክርስቲያኑ በቅርብ የተመደቡ ቢሆንም ሰንበት ትምህርት ቤቱ እንዲህ አይነት ተግባር ሲያከናውን በማየቴ ተደስቻለሁም ብለዋል ተከታታይ ያለፉት አመታት እንደውም ከዚህ በበለጠ የቁጥር መጠን እስከ መቶ የሚዘልቁ ወጣቶችን በዚህ በረፍቱ ሰዓት ክረምቱ ስልጠና እየተሰጣቸው ምግባቸውንም መጠጣቸውንና ልብሳቸውንም አጠቃላይ የሚያስፈልጋቸውን ነገር ሁሉ ሰንበት ትምህርት ቤቱ የአካባቢውን ህብረተሰብ በማስተባበር የሸፈነ ራሱ ሰንበት ትምህርት ቤቱ እንዲያሰለጠነ እንደሚልክ ተመልክቻለሁ አይቻለሁ ማለት ነው ይህ በጣም ይበል የሚያሰኝ ነው በመጨረሻም እንደዚህ አይነት ተግባራት ሊደገፉ ና ከሰንበት ትምህርት ቤቱ ጎን ሁሉም ምእመናን ሊቆም ይገባልም ሲሉ ገልጸዋል በስልሳ ዓመታት የጉባኤ ትምህርታቸው ከመቶ 5 አምሳ በላይ የድጓ መምህራንን ያፈሩት የኔታ ተስፋ ይልሳ አረፉ ሞገሱን ያለው ተጨማሪ አለው በሰሜን ወሎ ሀገረ ስብከት በቆቦ ወረዳ ማሐጎ አውሊ ቀበሌ ጉባኤ ዘርግተው ለስልሳ ዓመታት ድጓ በማስተማር ከ150 በላይ ተተኪ የድጓ መምህራንና 2 20000 ያህል የጾመ ድጓና ድጓ ደቀ መዛሙርትን ያፈሩት የኔታ ተስፋው ኤልሳ ሐምሌ 22 ቀን 2014 ዓ ም በ86 ዓመታቸው ከዚህ ዓለም ድካም አርፈዋል በ1928 ዓ.ተ ምት ከአባታቸው የኔታ ኤልሳ ወልደ ገብርኤል ና ከእናታቸው ከወይዘሮ ደስታ ታፈረ የተወለዱት የኔታ ተስፋው ኤልሳ የፊደል የጾመ ድጓና የድጓ ትምህርትን ከሊቁ ከአባታቸው ከኔታ ኤልሳ ለ8ምንት ዓመታት ተምረው በማጠናቀቅ የቅኔ የዝማሬና የአቋቋም ትምህርቶችን ደግሞ ወደ ሌሎች አካባቢዎች በመሄድ በሚገባ ተምረው አስመስክረዋል በድጋሚ የድጓ ምንጭና ማስመስከሪያ ወደ ሆነው በመግባት ከኔታ አምሳሉ ዘንድ ሙሉ ድጋውን በመከለስ የመምህርነት ምስክር አግኝተዋል ከ1956 ዓ ም ጀምሮ በአባታቸው ወንበር ተተክተው በርካታ ደቀ መዛሙርትንም ለማፍራት በቅተዋል ድጓን ጨምሮ የቅኔ የአቋቋምና የዝማሬ ተጠያቂ የነበሩት የኔታ ተስፋው ኤልሳ በምድር አሜሪካ ቅድስት ቤተ ክርስቲያንን በማገልገል ላይ የሚገኙትን መምህር ልሳነ ወርቅ ተስፋውን ጨምሮ የአስራ ሁለት ልጆች አባትና ባለትዳር እንደነበሩ ከህይወት ታሪካቸው መረዳት ተችሏል በየትኛውም የቤተ ክርስቲያን ሙያ ተጠያቂ የነበሩት የድጓው ሊቅ በ 6 ዓመት የማስተማር ቆይታቸው በወለዷቸው የመንፈስ ቅዱስ ልጆቻቸው ባሻገር በድጓ በዝማሬና በቅዳሴ መምህርነት ቤተ ክርስቲያንን በማገልገል ላይ የሚገኙ ሶስት የአብራክ ክፋይ የሆኑ ልጆችም ተተክተዋል የአላአንዳች ደሞዝ ክፍያ ዘመናቸውን በሙሉ በማስተማርና በማገልገል ያሳለፉት የድጎመ ምርት ዳራቸውን የመሩትና ልጆቻቸውን ለቁም ነገር ያበቁት በግብርና ሥራ እና በከብቶች እርባታ እንደነበር መስማቱ እጅግ አስገራሚ ነው ስራ ተቀብራቸው የሀገረ ስብከቱና የወረዳተ ቤተ ክነቱ የስራ ኃላፊዎችን ጨምሮ በርካታ ካህናትና ሊቃውንተ ቤተ ክርስቲያን ያስተማሯቸው ደቀ መዛሙርት እንዲሁም ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ሐምሌ 23 ቀን 2014 ዓ ም በቆቦ ወረዳ ማሐጉ አውል ኢየሱስ ቤተ ክርስቲያን ተፈጽሟል ብፅዋን አበው ሊቃነ ጳጳሳትን ጨምሮ የሥጋ ልጃቸው መምህር ልሳነ ወርቅ ተስፋው በአዲስ አበባ ገዳማትና አድባራት በመገልገል ላይ ያሉ የሊቁ ደቀ መዛሙርትና ሌሎች በተገኙበት በብስራተ ገብርኤል ቤተ ክርስቲያን ጸሎተ ፍትሐ ሲደረግላቸው አድሮ ሐምሌ 30 ቀን 2014 ዓ ም በትምህርተ ወንጌልና የዘመድ ስንብት መርሃ ግብሩ እንደተጠናቀቀም ከቦታው ያገኘ ነው መረጃ ያመላክታል በብፁ አቡነ በርናባስ የደቡብ ካሊፎርኒያ ሀገር ህስብከት ሊቀጳጳስ አስተባባሪነት በደብረ ብርሃን ከተማ ከተለያዩ አካባቢዎች ተፈናቅለው በቻይና ካምፕ ለሚገኙ ተፈናቃዮች ድጋፍ ተደረገ ሜሮን ተፈራ በብፁ አቡነ በርናባስ የደቡብ ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ አስተባባሪነት በደብረ ብርሃን ከተማ ከተለያዩ አካባቢዎች ተፈናቅለው በቻይና ካምፕ ለሚገኙ ተፈናቃዮች ድጋፍ ተደረገ ብጹ አቡነ በርናባስ በሰሜን አሜሪካ የደቡብ ካሊፎርኒያ ሊቀ ጳጳስ የሀገረ ስብከታቸው ምእመናንን አስተባብረው ጥራቱን የጠበቀ ሰባት መቶ ሀምሳ ስድስት የታሸገ ካርቶን የህጻናትና የሴቶች አልባሳት በደብረ ብርሃን ከተማ ቻይና ካምፕ ተጠልለው ለሚገኙ ተፈናቃዮች ድጋፍ ተደርጓል አድርጓል ድጋፍ የተደረገላቸው ተፈናቃዮች በሀገር ውስጥና በውጭ ሀገር የሚገኙ ወገኖቻችን እያደረጉልን ስላለው ድጋፍ ልባዊ ምስጋናችንን እናቀርባለን ያሉ ሲሆን መንግስት በቀጣይ የአካባቢውን ሰላም በማረጋጋት ወደ ቀያችን ወደ አፈራ ነው ሀብትና ንብረት ሊመልሰን ይገባልን በማለት ጠይቀዋል በኤርትራ ኦርቶዶክስ ተዋህደ ቤተ ክርስቲያን የካናዳ ና የዩናይትድ ስቴትስ ሀጎረ ስብከት ሰንበት ትምህርት ቤቶች አስራ ሰባተኛ አመታዊ ጉባኤ ተካሄደ ሞገሱን ያለው በኤርትራ ኦርቶዶክስ ተዋህዶ ቤተ ክርስቲያን የዩናይትድ ስቴትስ ና ካናዳ ሀገረ ስብከት 17ተኛ ዓመታዊ የሰንበት ትምህርት ቤቶች ኮንፈረንስ በአለም አቀፍ ደረጃ የኮሮና ቫይረስ ወረርሽኝ ከተከሰተ በኋላ ለመጀመሪያ ጊዜ ተካሂደዋል በጉባኤው ላይ ከእንኳን ደና መጣችሁ መልእክት በኋላ የአሜሪካ ና የካናዳ ሀገረ ስብከት ተወካይ ቀሲስ መርጌታ ይብራህ ቀሲስ ጎይቶም የብፁ አቡነ ኤልያስን መንፈሳዊ መልእክት አቅርበዋል በጉባኤው ላይ በቤተ ክርስቲያን ስርዓት ላይ ያተኮረ የውይይት መርሃ ግብር ከቅድስ ቤተ ክርስቲያን መምህራን ጋር ውይይት ተደርጎበታል ጉባኤው ሐምሌ 22 ና ሐምሌ 23 ለሁለት ቀናት ሲካሄድ ቆይቶ የሰንበት ትምህርት ቤቶች ጉባኤ በጋራ የምስጋና መዝሙር ከተዘመረ በኋላ በጸሎት ተጠናቋል ነሐሴ 1 2014 ዓ ም በንቁ ሚዲያ ተስጋጅቶ የቀረበላችሁ ዜና ይህን ይመስል ነበር ከዜናዎቹ ጋር አብሬያቸው ቆዮት ሶስና ተስፌ ከመላዊ ቴክኒክ ክፍል ባለሙያዎች ጋር ነበር በቸር ቆዩ you <laughs>